ተዋናይ ባህሪን ከርር ይባላል ዛታ ፊልምስን ሰብስክራይብ በማድረግ ቤተሰብ ይሁን የተከበራችሁና የተወደዳችሁ አርቲስቶቻችን እዚህ የተገኛችሁ የሻምብላችሁ ከሁሉ አስቀድሜ እንኳን እዚህ በሰላም ተገናኘን ለማለት ፈልጋለሁ። ግዲ አርቲስት ማለት የውነታውን ንጽብራክ ሁሌም በየደበት ሁሉ የሚያሳይ የሚያንጸባርቅ ሁሉን ነገር እያደረገ የመጣ ነው። ስለሆነም ከነዚህ ጋር አብረን ማክበራችን አብረን መገናኘታችን በጣም ለኛ ከፍተኛ የሆነ ኩራት ይሰማናል ማለት ነው። ስለዚህ እንን በተለይ ደግሞ የኛ ሞያ እንደምታውቁት ከፍተኛ የሆነ መስዋዕትነት የሚከፈልበት ከፍተኛ የሆነ ጉልበት የሚጠይቅበት ከፍተኛ የሆነ ሞራልና አጠቃላይ ነባረ ሁኔታ የሚጠይቅበት ስለሆነም እንን የመሰለ ሞያ ለህዝብ ማሳየት ለህዝብ ማስተላለፍ ከናንተ በከፍተኛ ሁኔታ ይጠበቃል። ስለዚህ እንን በስፋት እንደምትሰሩበት ተስፋ ያደረኩኝ ሌላው ወድኛው ስመጣ እንግዲህ ከጋንታ ወደ ጋንታ ነው ሽፍት ያደረግ ያለ ነው። ከጋንታ ወደ ጋንታ ሽፍት ስናደርግ ደግሞ ከዚህ በፊት በተለያየ ምክንያት ሳይደራጁ የቀረቡ ደግሞ ቢደራጁ ትክክለኛ ፖዚሽናቸው ያላገኙ አሁን እንዲያገኙ የተደረገበት ሂደት ነው ያለ። ስለሆነም እናንተ ጓዶች ስራችሁን በአግባቡ መፈጸም ይገባል። አብረን ተባብረን እየተመካከል ሁሉን ነገር እያስተካከል መሄድ እንዳለብን ይሰማኛል። በመጨረሻ ይህንን ዝግጅት በአማረ በሰመረ ብሎም ቤተሰባዊ ይዘቱን በጠበቀ መልኩ ላዘጋጃችሁ የሻምበላችን አመራሮችና አባላት በራሴና በመላው ታዳሚ ስም ላመሰግን ወዳለሁ። ይገርማል ያለን ሻምበል መለስ የሻምበል ተማናዛጅ ሞቅ ያለ ሞራል ደግሞ ከነዚህ ከእንግሊዝ ካርቲስቶች አሁን በዚህ የሻይ ቡና የተሰማችሁት ነገር ካለ አስተያየት ወይም ደግሞ የሆነ ኮሜንት ቢሰጡኝ ወደ ነገራችሁ ጋብዛለሁ። አንሱ ታዲያ ታዲያ ያ እንግዲህ ሌላ ምንም ማለት አንችልም። በጣም ብዙ ስሜቶችን ነው የሰሙን ያስተናገድ ነው። በጣም ወንድማዊ ነገር ነው የተሰማን የእውነት። በጣም ነው የምንወደት በጣም ነው የምናከብረው የእውነት። ይሄ አታችን እንግዲህ ከዚህ ቀደም ፊልሞቻችን ላይ ስለመከላከያ ሰራይታው የግዴታችን ስለሆነ ነው ያሉት ነገሮች ተሰራ ነበረ። እንግዲህ ከዚህ በፊት የሰራናቸው ነገሮችም ናቸው ልባችንን የበለጠ እንድንነሳሳ ያደረጉት። አሁን ደግሞ እንግዲህ ቀጥለናል፣ ወደፊትም ከእግዚአብሔር ጋር እንቀጥላለን። ከዛ ውጪ የእውነት በቃ ከእግዚአብሔር ቀጥሎ እንግዲህ ኢትዮጵያን የሚጠብቅ እንዳለ ስሜት ይሰማል። የእውነት እንደዚህ አይነት ስሜት እንዲሰማ እንዲሆን ነው። ስነ ምግባራችሁ ደስ ይላል። በጣም የሚገርም ዲሲፕሊን ለእኛ ጭምር የሚጠቅም ማለት ነው። ማለት አሁን ወታደር ሲባል በስልጣኑ የሚመካ ወታደር ሲባል በወታደርነቱ የሚኮራ ምናምን እንደዛ ሳይሆን ከዛ የተሻለ ሌሎች ነገሮችን በጣም ፕሮግራም መሆናችሁን በጣም ዲሲፕሊን መሆናችሁን እነሱ ነገሮች አውቀን ነው። ይሄ ማለት ደግሞ እኛ ሄደን ይሄን ነገር የማውራት ግዴታ አለብን፣ እነዚህ ነገሮች የማስተላለፍ ግዴታ አለብን። ብዙ ልጆች ብዙ ሰዎች ዲበታ ማገን እናመሰግናለን። ላረጋችሁት ነገር በሙሉ አጠቃላይ ሁላችሁም እናመሰግናለን። ደጁ በጣም በእውነት በጣም እጅግ በጣም በጣም በቀናነት አብሮን ነበረ። ስለናንተም ያለው አመለካከት በጣም የሚገርም ነው። ስለወጥ ትግልና ያለው ነገር በጣም የሚገርም ስለሆነ ደጁ እጅግ በጣም እንወዳለን እና እናከብራለን ሁላችሁንም። እሺ
የምናገሩ ነገር ሁሉ ጨርሶታል በእውነት እኔ አባዝ በኖርኩበት ሙያ ውስጥ እንደዚህ አይነት አክብሮት ፍቅር ከተማ ውስጥ ኖር የከተማው ማበረሰብ ታውቃለህ ፍቅሩንም ሲያሳዩም ምን ሲልም ብዙ እንትን አለ እዚህ ጋር የነበረው አክብሮትና ፍቅር ለኛ ያላቸው አመለካከት እጅግ በጣም ደስ ይላል ከዛ ውጭ እዚህ ያየሁት ነገር ምን ነው ኢትዮጵያ ሁሉላችንም ውጭ ያለ ነው እዚህ ገብተን ከዚህ ወጥተን እንደናንተ አይነት ዲሲፕሊን እንደናንተ ባህሪ ዘብ እንወጣ ነው የሚል በየተመኘውት የእውነት እንደናንተ ብንሆንና ሁላችንም በእንደኛ መልኩ እናሳለን አገራችን እየተደረሰች እዛ ስለ ወታደር ያለው አመለካከትን እና እዚህ ያለው ልዩነት ንዙ መጥቶ ቢያቅ እኔ ምንም መገልጽ አንደበት የለኝም በጣም ከልቤ ልቤን የተረካው በጣም ነው የምትገርሙት በጣም ነው የምትደንቁት መካበራችሁ ፍቅራችሁ ሁሉም ነገር እና እግዚአብሔር ያክብርልን አገራችን ሰላም ያድርግልን እናንተም ፍላጎታችሁ ምኞታችሁ መድረስ የምትፈልጉት አሉ እግዚአብሔር አምላክ ያድርሳችሁ እግዚአብሔር ያክብርልን ሰላምና አርቲስት መስሪን የሰፈን ሐሳብ ሰላም ለሰም ራሳውና እናንተ ብቻ መባታችሁና አቆራችሁን ቦጋር ወራችሁ ጀለ ወደ መድረክ ገብዛለሁ ያው ማለት የሚገባን ነገር እኔ ኮሚቴው በመድረኩ የተጋበዛችሁ የአርቲስቶች ቡድን ብላችኋል ስለመልእክታችሁ ከመጀመሪያ አመሰግናችኋለሁ ስለመልእክቱ ቀድም በመጀመሪያ ላይ እንደገለጽኩት የሰው ልጅ ትልቁነቱ መለካ የፈጠራችሁ ቦታ ወይም ደግሞ የትምህርት ዕውቀቱ አይደለም የመጀመሪያ ዲሲፕሊን ጸባይ ነው ማለት ስለዚህ አንድ ጥሩ ጸባይ ያለው ዜጋ ማሳደግና አንድ መጥፎ ችሎታ ያለው ሰው አንዚህ መጥፎ ስነምግባር ያለው ችሎታ ያለው ሰው ማሳደግ አንድ አይደለም የፍጥራጅ ችሎታ ለምሳሌ ቦምብ መፍጠር የሚችለው ሰው ቦምብ መፍጠር የሚችለው ሰው ስነምግባሩ በጣም መጥፎ ከሆነ በችሎታ ከሌሎቹ የላቀ ነው ግን ለዜጋ አደጋ ይሆናል ማለት ነው አንድ በስነምግባር ደግሞ መልካም የሆነ ጥሩ ዜጋ ለሀገሪቷ ማልማት የሚችል ነገር ከሆነ አብቅተው አስተምረው ለተሻለ ውጤት ማድረስ ይችላል ማለት ነው በውጥረት ነው ከሚያስደስተኝ ነገር ግን በጸባይ ላይ የሚሰራ በስነምግባር ላይ የሚሰራ ችሎታ በዛ መልክ ሊያድግ ይችላል ተብሎ የሚሰራበት ስለሆነ ከሌላው ማህበረሰብ እንደዚህ ነገር አንዱ በዲሲፕሊን ላይ ትኩረት ማድረጋችን ማለት ነው ስለዚህ ዲሲፕሊናችን ትክክለኛ የተሻለ ከሆነ የተሻለ ውጤት ማምጣት ይቻላል መሳሪያው የተሻለ ዲሲፕሊን ከሌለ የተሻለ ፐርፎርማንስ ከሌለ ውጤቱ ዝቅተኛ ነው የሚሆነው ማለት ነው እና አርቲስቶቹ ከኛ ላይፍ ጋር የታየ አርት የሁሉ ያንድ ሀገር ንጽብራቅ ነው ያንድ ሀገር ማህበረሰብ ሃይማኖት ባህል ገጽታ ነው አርቱ በትክክል ከተሰራ አገሪቷ በትክክል ፕሮሞት ትደረጋለች በትክክል ትገለጻለች ባህሉ በትክክል ያድጋል ማለት ነው አርቱ ላይ በጥንብ ካልተሰራ ደግሞ የሀገሪቷ መገለጫ ያለባችሁ ባህሉ የትክክለኛ ማንነታችን አካሄድ በትክክለኛ አይገለጽም ማለት ነው። ያ በውስጥ የሰራልን አርቲስቶቹ በሚችሉ መንገድ ቢደግፋቸው አንም ቢሰራበት ብዬ ስለማስብ ነው እንጂ የተለየ ነገር አይደለምና በመጀመሪያ በአርቱ ላይ በመሳተፋችሁ እኛን የሚወክለው ነገር በትክክለኛ እንድትገልጹ እድሉን ስላገኛችሁ ለአርቲስቶቹ ለማሰግናችሁ ፈልጋለሁ። ሁላችንም ችሎታ ይኖረናል። ትልቁ ነገር ችሎታም ወደ ውጭ ማውጣትና አለማውጣት ላይ ነው ማለት ነው። ስለዚህ አንድ ሰው እዚህ ውስጥ ዳይሬክተር መሆን ይችላል፣ አንድ ሰው እዚህ ውስጥ ወታደር መሆን ይችላል። ትልቁ ነገር ውጥርና ቻንስ ማግኘቱና ካገኘ በኋላ መጠቀም አለመጠቀሙ ነው። ለማንኛውም አርቲስቶቹ የራሳቸውን ችሎታ ወደ መጠቀሙ ላይ ደርሳቸዋል። ሌሎቹ ደግሞ ያን ማንጠቀምበት አጋጣሚ ነው ሊፈጠር ይችላል። ቀጣይ ደግሞ ልንጠቀመው እንችላለን ማለት ነው። ሎትና ላይ የሚሰሩ አርቲስት ማን ነው? አርቲስት ስነምግባራቸው የሚጠብቁ ውትድርና ትክክለኛ ቢገልጹ ለሀገራቸው ህልውና ውትድርና እስከሆነ ድረስ እናበረታታለን። እዚህ ያለው ሰውም ደግሞ ለእናንተ ያለው ፍቅር ከዚህ በላይ ነው። ያው ብዙ ፕሮግራም ስላለ ተዘጋጅተንበት ካልሆነ በስተቀር ከዚህ በላይ ለእናንተ ብናደርግ ምንም አይከፋንም። በጣም ነው የምንደሰተው ማለት ነው።
ለማንኛውም እንኳን ደህና መጣችሁ ስለነበራችሁ ቆይታ ከልብ ነው እናመሰግናችሁ መልካም ስራ ጊዜ ይሁንላችሁ ከልብ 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 እናከብራችሁ በነሱ በሻምበርላስ አመሰግናችኋለሁ እወዳችኋለሁ መልካም ስራ ጊዜ እሺ የሻምበር ፕሮግራም አሁን እየቀጠለ ነው ፕሮግራሙ እየቋጨን ዘይ ይደርሳል ሻውን ቡናውን ይከተራል እስካሁን የነበረው ቆይታ እናመሰግናለን በሌላ ጊዜ እንገናኛለን ጽናት ይላል መቼም ጽናት ነው ወታደራ ላይምና ጽናት ትላለች ግዚያው ፈተና ፍሬው ያማረ ጅሙራ ከመጣጣ ከሬት የመረረ ህይወት ብታይን ገስዋ ከደጋቱ አልፋለው በጽናት በሆነ በብርቱ የህዝብ ልጅ ነኝ ሁኘ ያለው ባላደራ ሀገሬን እንድጠብቅ ከጠላት ወረራ ቁም ያለው በጽናት ወገኔ ላኮራ ግንባሬን አላቱን በድፍረት ቁም ያለው ቢጋርኝ ፈተናው አለማ የጽናን ብራን አያለው ችግር ያልበገረኝ ሁሌም ዱር አዳሩ ለሀገር እድገት የልማት አውታሩ የሰላም ዋስትና አለው ወታደሩ ሽንፈት የማልወድ ቁጡ እንደነብር ለእኔ ብቻ ሳይሆን ለህዝብ የምኖር ጽናት ባለቤት እኔ ወታደሩ ታሪክ አለኝ የታደልኩት ከአያቼ ከወረስኩት ጅግነት አርማዬ ህዝብ ነው ቋንቋዬ ህይወቴ ለመስጠት ጽናት አለማ ያለኝ የሀገሬ ባላደራ ቆራጥ ወታደር ነኝ አመሰግናለሁ
የኛ መጠራም ነበር ባህሪ ባህሪ ያንበስ ያው የሰው ልጅ 90% የሚገለጸው በባህሪ በሰባዊ ነው 10% በክሬቲቪቲ ወንድም በፈጠራ በትምህርት የሚገኝ ነገር ነው ስለዚህ የሰው ልጅ መልካምነት የሚገነባ በባህሪ ስለሆነ ድረስ የተሻለ ባህሪ ያለው ሰው ደግሞ የተሻለ ውጤት የተሻለ ድል ያመጣል ይችላል ይምን ሳይ ስለአለ ባህሪ መከራት ሲሆን ከሌለ ስማት መከራ አርገን በዚህ መንገድ ራሳችን እየቀረጽ ወደን ፈልጎ ታርጌት እንደሳለ ማለት ለነሱ ለማስተዋወቅ አን ሁለት በሻምበራችን የነበረ ከየሽግሽግ ከጋንታ ወደ ጋንታ የተቀያየሩ ጓዶች አሉ። እነሱም ለመሸኘትና ወደ ጋንታችን የመጡ ጓዶች ደግሞ ለመቀበል ዋና ዓላማ ነው። ሁለተኛው ደግሞ እነዚህ አርቲስቶች እዚህ ከኛ ሆኖ እየሰሩ ያሉ ፊልም ከነሱ ሆነ ሻይ ቡና ጋንታ አዘጋጅታለ። ሸብና ያላችሁ ዛን ያላችሁ የተጫወታችሁ ማለት ¿Qué pasa? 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 ¿Qué pasa?